ኤቲኤም ካርዶን አልያዙም? ባስቸኳይ ለማንኛውም ሰው ገንዘብ መላክ ፈልገዋል? ሲቢኢ ብር መላለው ያለ ካርድ ከኤቲኤም ገንዘብ ማውጣት የሚችሉበት ፈጣን አገልግሎት። በመጀመሪያ ኮከብ 847 መሰላል ላይ በመደወል ሁለት ቁጥር ላይ ብር ለማውጣት የሚለውን አማራጭ ይምረጡ። ቀጥለው አንድ ቁጥር ላይ ሪኩዌስት ኤቲኤም ካሽ አውት ቫውቸር የሚለውን ይምረጡ። እንደ ምርጫው ለርሶ ወይም ለሌላ ሰው ገንዘብ መላክ ይችላሉ። ለርሶ ከሆነ አንድ ቁጥር ላይ ፎር ዩር ሰልፍ የሚለውን ይምረጡ። እስከ 4000 ብር ድረስ ያሻውትን የገንዘብ መጠን ያስገቡ። በመጨረሻም የሚስጥር ቁጥሮን እንዳስገቡ ወዲያውኑ በስልኮ የሚስጥር ቁጥሮን ያዘ መልእክት ይደርሶታል። ለሌላ ሰው መላክ ከፈለጉ ከቀደሙት ምርጫዎች ውስጥ ሁለት ቁጥር ላይ for others የሚለውን በመምረጥ የሚልኩለትን ሰው ስልክ ቁጥርና የገንዘቡን መጠን እንዳስገቡ አጭር መልእክት ለርሶና ለሚልኩለት ሰው ይደርሳችኋል። የተላከውን ገንዘብ ለማውጣት በአቅራቢያው ወዳለ የኢትዮጵያ ንግድ ባንክ ኤቲኤም ማሽን ሂዱ። ካርዶን ሳይጠቀሙ ከማሽኑ ላይ ካርድለስ የሚለውን ምርጫ በመንካት ሲቢኢ ብር ካሽ ዊዝድሮ የሚለውን ይምረጡ። በመጨረሻም በስልኮ የተላከውን የሚስጥር ቁጥር አስገብተው ለራሱ የላኩትን ወይም የተላከለትን የገንዘብ መጠን ያስገቡ፣ ገንዘቡን ይውሰዱ። ጊዜው የመዘመን ነው። ይህን ዘመናዊ ዓለም ይቀላቀሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።